ጤና ይስጥልኝ ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ አንባሻ አብረን መንጋገር ይሆናል። ወደ አሰራሩ እንሄዳለን። እዚህ ጋር እንደማንኛውም ጊዜ እርሾ አዘጋጅቻለሁኝ። ትንሽ ስለሆነ ዱቄቴ በትንሿ ሻይ ማንኪያ አንድ ማንኪያ እርሾ አድርጌያለሁኝ። ትንሽ ጥቁር ቅመምና ነጭ ቅመም የተፈጨ እሱንም አንድ ግማሽ ማንኪያ የሚያክል የሻይ ማንኪያ እና በትንሿ ማንኪያ አራት የሚያክል ስኳር አድርጌያለሁኝ። ለስ ያለ ውሃ አለኝ። ዱቄት ያው እኔ መጋገረው ባለፈው እንዳሳየኋችሁ በሁለቱ ዱቄት አደባልቄ ነው አለኝ። ዘይት አለኝ። ግብአታችንን እናደበላልቃለን ማለት ነው። ቅመማችንን እና ስኳራችንን ሁላችን ላይ ካረግን በኋላ ትንሽ ጨው እናደርጋለን። ትንሽ ለስ ያለ ውሃ ከዛ እናደባልቀዋለን። በደንብ እናደባልቀዋለን እስኪሟሟልን ድረስ እናደባልቀዋለን። ትንሽ ዘይታችንን ለዱቄታችን ብዛት ነው ያው ስኳራችንን ነው እርሾአችን ማሙት እስኪ እንደዚህ በደንብ ካደባለቅነው በኋላ ዱቄታችንን እናፋለን። እንደዚህ ዱቄታችንን ከነፋን በኋላ ለስ ባለ ዱቄታችን ውሃችን ስማሙሉ እስከዚህ ሊጣችንን እናቦካለን ማለት ነው። በደንብ እሽት አድርገን አብኩተን እንገናኛለን። እሺ ተመልካቾቼ በደንብ አብኩቻለሁኝ። እንደዚህ ከእጃችን ለቀቅ ሲልልን በዛ ላይ ስንጠፈጥፈው ደግሞ እንዲያመችን በቃ ይበቃዋል። መላላቱም እንደዚህ በደንብ እስከማለከልክ ድረስ ነው ያሻሁት። አሪፍ ሆኖልኛል። አሁን እናስተካክልና ጥቁር አዝሙዳችንን ከላይ ደግሞ በተን እናደርጋለን። ይበቃዋል ማለት ነው። እንደዚህ ጥቁር አዝሙዳችንን ከላይ ካደረግን በኋላ ፎይላችንን ሽፍን እናደርግና ሞቅ ያለ ቦታ እናስቀምጠዋለን። ቀድም የተፈጨውን ነጭ አዝሙድና ጥቁር አዝሙድ አብሬ ስላቦካሁት እሱ በጣም ሲዋሃድ ቃናው ቆንጆ ይሆናል። አሁን ደግሞ ይሄንን ከላይ እናደርግበት ሞር አሪፍ ይሆናል ማለት ነው። ኮፍ ሲል እንገናኛለን። እሺ ተመልካቾቼ ተመልሼ መጣሁ። ሊጤ ኩፍ እስከሚል ድረስ ቃልን በገባውላችሁ መሰረት አዋዜ ስታደባልቂው አሳይን ባላችሁኝ መሰረት እኔም ቃል በገባውላችሁ መሰረት አሁን ልሰራ ስለሆነ እዛውም ልቀርጾ መጥቻለሁ ማለት ነው። እዚህ ጋር እንደነገርኳችሁ ከዚህ በፊት አንቺ ስትሰሪ ስታደባልቂ አሳያችሁኝ ስላላችሁኝ ነው። እዚህ ጋር የጅንጅብል ፓውደር አንድ ሻይ ማንኪያ ለዚህ ላዘጋጀሁት በርበሬ ለኔ ደረቅ ያህል ማለት ነው። እናንተ እንደ ብዛቱ ነው እንግዲህ ብዙ ነው የምታመጥኑት። በርበሬያችሁ ብዙ ነው ትንሽ ነው እሱ እንደ ቅመም አመጣጠኑ እንደ ብዛታችን ነው። አሁን እኔ ለኔ ለበርበሬ በቂ አንድ ሻይ ማንኪያ ጅንጅብል ፓውደር እና አንድ ነጭ ሽንኩርት ፓውደር አንድ ሻይ ማንኪያ እና ጅንጅብልም አንድ ሻይ ማንኪያ ማለት ነው ፓውደሩን። የተፈጨ ኮረሪማ አንድ ሻይ ማንኪያ እና ጥቁር ቅመምና ነጭ ቅመም ጥቁር አዝሙድ ማለት ነው። ጥቁር አዝሙድና ነጭ አዝሙድ የተፈጨ አንድ ማንኪያ አርግ ያለሁኝ። እዚህ ጋር ሬድ ወይን አለኝ። ቀይ ወይን በሻይ ብርጭቆ አንድ ትንሿ በሻይ ብርጭቆ አንድ ብርጭቆ እና ዘይት እሱን አሁን ዘይትና እንትናችንንም
በርበሬያችንን ስናደባልቅ ላላ ሲል እንደምንፈልገው እንደሚመጣልን ዘይታችንንም ወይናችንንም እየጨመርን እናደባልቃለን ማለት ነው። ቅመማችንን በአጠቃላይ እንደዚህ በርበሬያችን ላይ ከገለበጥን በኋላ በደንብ እናደባልቀዋለን። እንደዚህ ካደባለቅን በኋላ ወይናችንን ዘይታችንን እንደዚህ ጨምረን እናደባልቀውና እያደባለቅን የምንፈልገው ላላ ድርቅ ካለብን መልሰን እንጨምራለን። ቆንጆ ከሆነልን ግን ምን ይሆናል ማለት ነው። በደንብ እናደባልቀዋለን። አሁን እንደዚህ በደንብ አደባልቀዋለሁኝ። በቂው ነው። እንዲህ የደረቀ ከመሰላችሁ ደግሞ ትንሽ ዘይት እና ትንሽ ወይን አድርጋችሁ፣ እኔ ግን በቂው ነው። አሁን ስለምጠቀመው የተረፈንን ደግሞ ፍሪጅ ውስጥ አድርገን እንድድልድል አድርገን በትንሽዬ በታፐር ክዳን ባለው ዕቃ እንድድልድል አድርገን እንደዚህ አድርገን ከላይ ትንሽዬ ዘይት ፈሰስ እናደርግበትና ፍሪጅ ውስጥ አስቀምጠን መጠቀም እንችላለን ማለት ነው። በየጊዜውም ደግሞ ወዲያውኑ ስራን ብንል ቀላል ስለሆነ በምንፈልግ ሰዓት ማዘጋጀት እንችላለን። የተረፈንም ፍሪጅ ውስጥ አድርገን ማዘጋጀት እንችላለን ማለት ነው። ቅመሱት፣ ስሩና ቅመሱት። በጣም ተወዱታላችሁ። በጣም ነው ሱስ የሚያስይዘው። በጣም ይጣፍጣል። ይሄን ይመስላል ማለት ነው። ሊጣችን ሲደርስ ደግሞ አንባሻችንን እንጋግራለን ማለት ነው። ተመልሼ መጥቻለሁ። ሊጤ እንደዚህ ኩፍ ብሎልኛል። እጄን ታጠቢያለሁ ለመጠፍጠፍ ስለማይመቸኝ እንኳን ያወለኩት እንደዚህ ወረቀት ዳቦ መጋገሪያ ወረቀት አድርጌያለሁ ከስር። ብዙ ጊዜ ዳቦ ነው መጋገሪያው። አንባሻ ሲወጣ ላይወጣም አብረን የምናየው ይሆናል። ለፒዛ መጋገሪያ ትሪዬ ነው እንጠፈጥፈው። በደንብ ከተፈጠፍኩኝ በኋላ ሸልመዋለሁ ማለት ነው። ይሳካልኛል አይሳካልኝም አብረን እናይ ይሆናል። እንሸልመዋለን እንደዚህ። ከዛ ዙሪያውን ቅርጹን እንዲይዝልን ዙሪያውን ከሸለምን በኋላ እንደገና እንሸልማለን ማለት ነው። ዙሪያውን እንትን ካልን በኋላ ደግሞ እንደዚህ ቅርጽ እናውጣለን። አንዱን እየዘለልን ዘይት ነካ ያደረገን ሹካችንን የዘለልነው ደግሞ እንደዚህ በቃ እዚህ ጋር ከላይ መቀባት ትንሽ እንቁላል አንድ እንቁላል መስቻለሁ ለሽታ ትንሽ ቫኒላ የእንቁላሉን ሽታ እንዲያጠፋልን ቫኒላ ጠብ አድርጌ እንቁላላችንን ከላይ እንቀባዋለን ማለት ነው እንዲያምርልን እናደርገዋለን።
በዚህ መልኩ ሸልሜዋለሁ። አሁን ኦቭኔ 180 ላይ ለኩሻለሁኝ። ከላይም ከታችም ኦቭኔ ውስጥ ከትና ሲበስል የምንገናኝ ይሆናል። እንግዲህ እንዴት ሆኖ እንደሚወጣ አብረን እናያለን። እሺ ተመልካቾቼ ተመልሼ መጣሁኝ። አሪፍ ሆኗል። እንግዲህ ቆንጆ ሆኖልኛል። በዚህ መልኩ እኔ ብዙ ጊዜ ዳቦ ነው መጋገረው። አንባሻ ሞክሬያለሁኝ ግን ለክፉ አይሰጥም። እንግዲህ ከወደዳችሁት ሌሎች አድርጉ፣ ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን። ቻው ቻው ባይ